በጸሎት ከመደ በፊት እንዲብየ ጠይቃለውና ከዚህ ጌታ ጋር መታረቅ መትፈልጉ ሰዎች ካላችሁ እኛ ደስ ያለ ጆቻችን ያጨበጨበ ወደዚህ ቦታ ከመጣችሁ መጸለይ ፈልጋለሁ። ሁላችን እናጨበጭባለን እነሱ ይመጣሉ። 1 3 ደስ ያለ ያጨበጨበ እስቲ ሁላችን እናጨበጭባለን። ሃሌሉያ! ከዚህ ጌታ ጋር መታረቅ የምትፈልጉ ሰዎች ዛሬ የመጣችሁ ጸልይ ለምትሉ ሰዎች እዚህ ቦታ ከመጣችሁ ጸልይላችኋለሁ። ሁላችሁ ያጨበጨበ ቶሎ ነው እስቲ እዚህ ጋር ሁላችሁ ያጨበጨበ በደንብ እናጨበጭባለን። ኑ እስቲ ቶሎ ቶሎ ወደዚህ ነው። ቶሎ ወዲያው ከመጣችሁ መጸለይ ፈልጋለሁ። አንድ ደቂቃ ነው የቀረኝ። ቶሎ ከመጣችሁ ጸልያለሁ። እስቲ ሁላችን እናጨበጭባለን። ኑ እስቲ አንዴ ታይባረክ። ጉባኤ ደስ ያለው ሰው አለ? እንኳን በደህና መጣችሁ። ታሪካችሁ ይቀየር፣ የጌታ ክንድ ያገኛችሁ። እስቲ አንዴ ከፍ አድርጉና ሁለት እጆቻችሁን ከፍ አድርጉ። ሁለት እጆቻችሁን ከፍ አድርጉና ልጸልላችሁ። እኔ የምለውን በሉ ከኔ ጋር። እግዚአብሔር ሆይ ስምህ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሥጋንም ክጃለሁ፣ ሰይጣንም ክጃለሁ። በቤቴ እኖራለሁ። ኃጢአቴንም በልጅ በኢየሱስ በኩል ይቅር በለኝ። ከዛሬ ጀምሮ አዲስ ሰው አድርገኝ። ስሜንም በሕይወት መዝገብ መዝግብልኝ በጌታ በኢየሱስ ስም አሜን። እስ ጉባኤ ድጋሜ ለጌታ ክብር ያመጣል። ሃሌሉያ! ታሪካቸው ይቀየር። ክፉ አገኛቸው ነገሮቻቸው ሁሉ መልካም ሆኗል በጌታ በኢየሱስ ስም። አንዴ በዚህ በኩል ነው እስቲ እዚህ ጋር እስቲ አንዴ ወደዚህ ነው እስቲ ሁላችሁ ወደዚህ ነው እስቲ አንዴ